የተዘልፎ አንገቱን ያደነደነ ድንገት ይሰበራል ተዘልፎም አንገቱን ማደንደን ማለት እግዚአብሔርን ምክር የማይሰማ የሚነገረውን የማያዳምጥ በራሱ ሐሳብ የሚሄድ በጨለማው ጎዳና የሚሮጥ ማለት ነው ድንገት ነው የሚሰበረው ዛሬ መኖሩና መንቀሳቀሱን መጥገብና መዝለሉን ናትው ይሰበራል ፈውስም የለውም ይላል ጻድቃን በበዙ ጊዜ ህዝብ ደስ ይለዋል አጥ በሰለጠኑ ጊዜ ግን ህዝብ ያለቅሳል ይሄ አሁን የተከናወነ ያለ ነገር አይደለም ወገኖች ጻድቃን ጥቂት ናቸው እግዚአብሔርን የሚፈልጉ ውስን ናቸው አጣን ሰልጥነዋል በምድሪት ሁሉ ሰልጥነዋል በስተዋል ስለዚህ ህዝብ ያለቅሳል ው መከራውን ያል በሄዳችሁበት ሁሉ የምሰሙት ለቅሶ ነው ሀዘን ብስጭት ነው መከፋት ነው ሞት ነው እና ይሄ ሁሉ የሚከናወነው ደግሞ እግዚአብሔርን የናቀ ትውልድ በስቶ ነው እግዚአብሔር በቃሉ እንዲሁ በምሳሌ ራይ ባይኖር ህዝብ መረን ይሆናል ይላል ራይ ባይኖር ህዝብ መረን ይሆናል ይላል ለምንድን ነው ህዝብ መረን የሚሆነው ወገኖቼ የሚመክረው የእግዚአብሔርን ቃል የሚነግረው ከእግዚአብሔር የሆነውን ነገር ለህዝብ የሚያናገር የሚመክር ከጠፋ ህዝብ መረን ይሆናል ሀይ የሚለው የለም የሚያግደው እረኛ የለም። በዛው ይጠፋል ሰውን መፍራት ወጥመድ ያመጣል ይለናል እንዲሁ አሁንም በመጻፈ ምሳሌ በእግዚአብሔር የሚታመን ግን እርሱ ይጠበቃል ምዕራፍ 29 ቁጥር 25 ላይ የሰፈረ መጽሐፈ ምሳሌ ላይ ሰፈረ የኃይለ ቃል ነው ሰውም መፍራት ወጥመድ ያመጣል በእግዚአብሔር የሚታመን ግን እርሱ ይጠበቃል ብዙ ሰዎች የሹምን ፊት ይሻሉ ይፈልጋሉ የሰው ፍርድ ግን ከእግዚአብሔር ዘንድ ነው ኀጢአተኛ በጻድቃን ዘንድ አጸያፊ ነው በቀና መንገድ የሚሄደውም በኀጣን ዘንድ አጸያፊ ነው ይሄ ግልጽ ነው ኃጢአተኛ በጻድቃን ዘንድ አጸያፊ ነው በቀና መንገድ የሚሄደውም በሀጣን ዘንድ አጸያፊ ነው አጣንም ጻድቃንን እንደዙ ይጸየፋሉ ይህ ነው እንግዲህ ልሄ የሚያሳየን የጨለማ ሰውና የብርሃን ሰው የጥፋት ሰውና የበጎ ሰው የእግዚአብሔር ሰውና የዲያብሎስ ሰው ምልክቱን የወሰደና ምልክቱን የዲያብሎስን ምልክት ያልወሰደ የእግዚአብሔርን ምልክት ያገኘ ሰው እያልን በዘርፍ በዘርፋቸው ልናስቀምጣቸው እንችላለን ምርኮ ይሄ ነው ወገኖቼ እንግዲህ እግዚአብሔር የራሱ ምርኮ ሰብስቧል ተካፍሏል አንዳንዴ በበዓል ጊዜ ቅርጫ ታርዱና በሬ ታርዱና ወይ ለሶስት ወይ ለአራት ለምን እያላችሁ ትከፍሉታላችሁ ድርሻ ድርሻችሁን እያነሳችሁ ትሄዳላችሁ በዓለም ላይ እግዚአብሔር በሰራው ፍጥረት ዘንድ ዛሬ በፍርድ እየጎበኘ ወገኖቹን እየሰበሰበ የራሱን ወገኖች እየያዘ ነው ዲያብሎስም የራሱን ወገኖች እየሰበሰበ ወደ ሲኦል አብሮ ለማሰናበት የተጣደፈ ነው እውነቱ ይሄ ነው እድለኞች የእግዚአብሔር ቤተሰቦች የኢትዮጵያ ብርሃን ቤተሰቦች በእግዚአብሔር እቅፍ ውስጥ ናችሁ በድንግል እቅፍ ውስጥ ናችሁ በብርሃን ውስጥ ናችሁ በዓለምም ነገ ብርሃኑ ናችሁ ታበራላችሁ ዛሬ ይህን ስንናገር ለብዙዎች ተረት ይመስላል ይምሳላቸው የዲያብሎስ ልጆች ናቸው የጨለማ ልጆች ናቸው ጨለማ ውስጥ ያለ እውር ምን ያያል እምነት የለው በእምነት አያይ ስለዚህ እነሱ ከሚጠፉት እኛ አንደመርም ዛሬ የተሰሙ እንደሆነ የእኛ ገዢዎች መደመር መደመር ይላሉ ጨለማና ብርሃን እንዴት አርጋችሁ ነው የምደምሯቸው የሚገርም ነገር ነው የሚናገሩት እኛ አንደመርም ከጨለማ ጋር አንደመርም እኛ የብርሃን ሰዎች ነን እግዚአብሔር በብርሃን እንድንጓዝ ነው ያስተማረን ቃሉን ጠብቀን እንድንጓዝ ያስተማረን ከእውነት ጋር እንድንጓዝ ነው ያስተማረን እውነትን እንድናጸድቅ ነው ያስተማረን በእምነት እንድንኖር ነው ያስተማረን በእርሱ እንድንታመን ነው ያስተማረን አስተማሪያችን ፈጣሪያችን መሪያችን አዳኛችን እግዚአብሔር አያሉ ጌታ አብርሃሙ ስላሴ ብርሃን ነው የብርሃን አስገኝ ነው የፍጥረት አስገኝ ነው እኔ አምላክ ነይ ብሎ ዛሬ የሚገዳደረው ዲያብሎስንም የፈጠረው እኮ እግዚአብሔር ነው ከክብሩ ከእግዚአብሔር ክብር ፊት ቆሞ የእግዚአብሔርን ክብር የተመኘ ዲያብሎስ ነው እሱን ታምኖ ነው ያለም ህዝብ አሁን እየጠፋ ያለው እሱ ልክ ከዛ ክብሩ ተዋርዶ ወድቆ ዛሬ ለዓለም ህዝብ ጥፋት ምክንያት የሆነው የቀደመው ባብሉ ዲያብሎስ ከጥፋት እንኳን ተመለሰ አንዴ ተፈርዶበታል የተፈረደበት ህዝብ በሙሉ ወደሱ እየተካተተ ነው ለዚህ ወገኖቼ በማስተዋል እንራመድ ነገም ብዙ አይነት የጣፋት መንገዶች ይመጣሉ ብዙ ነገሮችንም ታያላችሁ እንግዲህ እንደነገርኳችሁ የተከተበ ሁሉ የዲያብሎስን ምልክት ወስዷል በዋጁ እንደተገለጸው በመልክት ዘጠኝ ላይ በዋጁ ተነግሯል ምልክቱን የወሰደ ሁሉ ምን اندميور ተተንትኖ ተነግሯል። ሁሉም ተሰናባች ነው ያጠፋፋቸው አይነት ይለያይ እንጂ ሁሉም ጠፊ ነው እግዚአብሔርን የናቀ ነው ስለዚህ በፍርድ ሁሉም ይካተታል ከኢትዮጵያ ህዝብ የሚተርፈው አስር ሚሊዮን ነው ሲባል ከአለም ምን ያህል ይተርፋል ለሚለው ወገኖች እሱን ለመግለጽ ይከብደኛል ግን በመላው አለም ላይ መቶ ሚሊዮን ህዝብ ከተረፈ ትልቅ ነገር ነው በሚል በእኔ ትልቅ ድል ነው ብዬ በመልእክት አምስት ላይ አስተላልፍ ያለው መልእክቱን ማስተዋል ትችላላችሁ ጥቂት ሰው ነው የሚደረው እንደምታዩት ሩጫ ሁሉ ለመጥፋት ነው አሁን እኮ በሩጫ ላይ ነው የዓለም ህዝብ ሊጠፋ በግድ ሊጠፋ የሚሮጥ ህዝብ ለመዳን አይደለም እየሮጥ ያለው ለመጥፋት ታዲያ ዲያብሎስ ድሮውኑ ልገልህ ነው ብሎ ነው እንዴ መድኃኒት ልከትብህ ነው ላድንህ ነው ብሎ ነው እኮ ዘመቻውን እያካሄደ ያለው ላድንህ ነው ምትድነው በዚህ ነው ነው እኮ እያለ ያለው ይነኝም ማድንህ የእኔ መድኃኒት ነው የሚያድንህ አንድ ጊዜ ተከትቦ ነው ድሮኛ ክትባት የምናውቀው ሶስት ጊዜ ነው ስትከተ ምትድ አይ ብሎ ደሞ አሁን በቅርቡ ደሞ አሁን በቅርቡ ይህን ትምህርት ለመስጠት ይህን መግለጫ ለመስጠት ዝዘጋጅ ቡስተር የሚባል ደግሞ ክትባት አምጥተዋል አራተኛ ክትባት ማለት ነው ልብ በሉ ወገኖች ቡስተር የሚሉት የተኛውን ሶስቱን ክትባት እንደገና ነፍስ የሚዘራበት ክትባት ብለው ደግሞ ጀምረዋል የከተቡት ክትባት ምን እንደሆነ ሳይንቲስቶቹ የነሱ ባለሙያዎች እያፈነገጡ እየወጡ እውነቱን እየተናገሩ ነው ኤሌክትሮኒክስ ቺፕስ እየቀበሩ እንደሆነ በፈሳሽ መልክ የሚል አድርገው አዘጋጅተውት እየከተቡ እንደሆነ እየተነገረ ነው እየሰማን ነው ብዙዎች እንደውም ሲከተቡ የሚሞቱም አሉ የሚያልቁም አሉ ይህንንም እያየ ዝም ብሎ ይገባል ሰው በቃ ተፈርዶበታል ወገኖቼ ህሊና እኮ ከታወረ ታወረ ነው አሁንም እኛም ምን ትምርት እንኳን ይህንን መግለጫ ሰተን የሚከተባል አሁንም ይቀጥላል ዳን ካላለው እኮ መገረም መደበን ብቻ ነው እኛ ምክንያቱም ምኑ ለምን ብርሃን ውስጥ ቆመን የጨለመውን እንቅስቃሴ እያየኑ ጨለመው ሲር መሰመሱ ነው በጨለማ ውስጥ ጉርጓድ አለ እዛ ጋ ሳት አለ እዛ ጋ ምናምን አለ በቃ ብዙ የጥፋት ነው ትላትሎች አውሬዎች ምኖች አሉ በጨለማ ሰው የሚርመሰመሰሉን ከዛኛው ለማምለጥ ወደዚኛው ይሸሻል ከዚህኛው ለማምለጥ ወደዛኛው ይበራል ግን ከሁሉም አይድንም ወይ አንዱ ጋር ይወድቃል አንዱ ጋር ይገባል ይሞታል ከዚህ ሁሉ ጨለማ ማዕበል ውስጥ ግን